ከሚሰሩ በድርጅት ከሰባት ሚሊዮን ብር በላይ የዋጋ ግምት ያለው መድኃኒት ሰርቀው የተሰወሩ የጥበቃ ሰራተኛና አሽከርካሪ ላይ ክስ ተመሰረተባቸው። ሳጅን ጤናው ፈጠነ ተጨማሪ አለው። ተጠርጣሪዎቹ ወንጀሉን የፈጸሙት በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሜዲኪዩብ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር መጋዘን ውስጥ ነው። የሜዲኪዩብ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ንብረት የሆኑ 126 ካርቶን መድኃኒቶችን ከተቀመጠበት መጋዘን ውስጥ የጥበቃ ሰራተኛና አሽከርካሪ በመመሳጠር የተጣለባቸውን ኃላፊነትና እምነት ወደ ጎን በማለት በተለያዩ ቦታዎች ሲሸጡ እንደነበር ፖሊስ በደረሰው ጥቆማ መሰረት ሁለት ወንጀል ፈጻሚዎች ከአራት ተቀባዮች ጋር ይዞ ተገቢውን ምርመራ አጣርቶ መዝገቡን ለአቃቤ ሕግ ልኮ ክስ እንደመሰረተባቸው የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ምክትል ኢንስፔክተር አረጋ ደምሴ ገልጸዋል። ሰራተኛ ከወጣ በኋላ የተሰጣቸውን የስራ ኃላፊነት ወደ ጎን በመተው የድርጅቱን ከውጭ ሀገር ለኩላሊት እጥበት ያስመጣቸውን የተለያዩ መድኃኒቶች እያወጡ ሌላ የገበያ ትስስር የሚገዛቸውን ግለሰብ በህጋዊ መንገድ የሚገዛቸውን ግለሰብ እሱን ግለሰብ በራሳቸው መንገድ በማግኘትና በመጥለፍ እሱ ግለሰብ ጋር ብዛታቸው አራት አይነት አይተም የሆኑ የተለያዩ መድኃኒቶች አጠቃላይ ዋጋ ግምታቸው 7,271,175 ብር የሚያወጡ መድኃኒቶችን እያወጡ የሸጡ መሆናቸውን በተያዙ ተጠርጣሪዎች ላይ ፍትህ ለማሰጠት ለሚመለከተው ለክፍለ ከተማችን የአቃቤ ሕግ ልከን ምርመራ መዝገቡ እየታየ ይገኛል። ተጠርጣሪዎቹም በስር ላይ በቀጠሮ ላይ ያሉ መሆኑን የምንገልጸው። በአጭር ጊዜ ውስጥ ተጠርጣሪዎችን ከተወሰኑ ንብረቶች ጋር ፖሊስ በቁጥጥር ስር አውሎ ለህግ ማቅረቡ የሚበረታታ መሆኑን የሜዲኪዩብ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ምክትል ስራ አስኪያጅ አቶ ዮሐንስ ገብረ ህይወት ገልጸዋል። ፖሊስ ግን በጣም የተገረመ ነው። የእውነት አርብ ዕለት ተጀመረ ኬዙ፣ ሐሙስ ዕለት ከነ ኤግዚቢቱ ያዙት። በአዳማ ድረስ ተጉዞ ነው ያዙት እና በጣም የሚገርመው ሰዎቹን ዘበኛውም ተይዟል፣ ሹፌሩም ተይዟል። ማንም የትኛውም አካል አላማለጣቸውም እና በጣም የተገረምኩት የእውነት በጣም ከመሰረቁ በላይ እንደዚህ አይነት ፖሊስ አለ ብዬ አላምንም ነበር እና በጣም ምስጋናም ሲያንሳቸው በአንዳንድ ድርጅቶችና ተቋማት ላይ በሰራተኞች የሚፈጸሙትን የስርቆት ወንጀሎችን በመከላከል ረገድ አስፈላጊውን ቅድመ ጥንቃቄና ትኩረት ተደርጎበት ሊሰራ እንደሚገባ ጉዳዩ አመላካች እንደሆነ መርማሪው ተናግረዋል።